የአፍሪካ ልማት ባንክ የአህጉሪቱን ሀገሮች መጻኢ የምጣኔ ሀብት ይዞታ የተነበይበትን ሪፖርቱን አውጥቷል እየጨመረ የሚሄደውን የሸቀጥ ዋጋ ምን እንደሚያደርጉት አሁንም መላቅጡ የጠፋባቸው በርካታ ሀገሮች እንዳሉ ነው ሪፖርቱ ያመለከተው ለዚህም ወደ ውጭ ከሚልኩት ሸቀጥ ይበልጥ ከውጭ የሚያስገቡ ሀገሮች የገንዘባቸው የውጭ ምንዛሪ አቅም መዳከም እና የመጣኔ ሀብት እንቅስቃሴ መቀዛቀዙን በምክንያትነት ይጠቅሳል ኢትዮጵያን ኬንያን አንጎላን እና ናይጄሪያን በመሳሰሉ አንዳንድ ሀገሮች የመሰረታዊ የምግብ ነክ ሸቀጦች ዋጋ ማሻቀቡ ህዝባዊ አመፅ ሊያስነሳ እንደሚችል አህጉራዊው የፋይናንስ ተቋም አስጠንቅቋል ባለፈው ሳምንት ረቡ የኬንያ ፕሬዝደንት ዊልያም ሩቶ ናይሮቢ ውስጥ ለጋዜጠኞች በሰጡት ቃል መንግስታቸው ህዝቡን የተጫነውን ምጣኔ ሀብታዊ ችግር ለማቃለል በቂ ስራ ሰርቷል ብለዋል the strategy we have put in place uh, uh, over the last one year has seen ባለፈው አንድ ዓመት ውስጥ ስራ ላይ ያዋል ነው ዕቅዳችን የኑሮ ውድነቱን ቀንሷል የምግብ ዋጋም ወርዷል የሸቀጥ ዋጋ ውድነቱ እየቀነሰ ሄዷል ሀገራችን ያለባት ዕዳ አያያዛችን በተመለከተም ሰርተናል ፕሬዚደንቱ ሀገሪቱ የውጭ ዕዳ እንዲጫናት ያደረገውና በቂ ግብር ሳይሰበስብ ወጪና ገቢዋ እንዲዛባ ያደረገው ያለፈው መንግስት ነው በማለት ወንጅለዋል በመጣኔ ሀብት ማሻሻያው አጀንዳ መሰረት በምግብ ዋጋ መናር የተነሳ የተጎዳውን የሀገሪቱን ህዝብ ለመርዳት ተብሎ ስራ ላይ ውሎ የነበረውን የነዳጅ ዋጋ ድጎማ መንግስታቸው ሰርዟል የአርምጃ ህዝባዊ አመፅ ሊያስነሳ እንደሚችል ነው የአፍሪካ ልማት ባንክ ያስጠነቀቀው። ባንኩ ባካሄደው ምርምር ባለፈው እንደ አውሮፓውያን የዘመን አቆጣጠር በ223 ዓ 19 የአፍሪካ ሀገሮች ባለ ሁለት አሃዝ ወይም ከ10 ከመ በላይ የሸቀጥ ዋጋ ንረት አስመዝግበዋል በዚህ በየካቲት ወር የኬንያ ማዕከላዊ ባንክ የገንዘብ ፖሊሲ ኮሚቴ የሀገሪቱ ገንዘብ ዋጋ ማሽቆልቆሉ የዋጋ ንረቱንና ከውጭ የሚገቡ ሸቀጦችን ዋጋ እንዲያሻቅብ በማድረጉ ህዝቡ ለባሰ የምግብ ዋጋ መወደድ እንዲዘጋጅ አስጠንቅቋል ኬንያውያን ከአሁን ቀደምም በምግብ ዋጋ መወደድ የተነሳ የተቃውሞ ሰልፍ አካሂደው ያውቃሉ አሁንም በየህዝባዊ ስብሰባውና በማህበራዊ መገናኛዎች ላይ ቅሬታቸውን መግለጻቸውን ቀጥለዋል የናይሮቢ ዩኒቨርሲቲ የመጣኔ ሀብት መምህር የሆኑት ሳሙኤል ኒያንዴሞ እንደሚሉት አንዳንድ ኬንያውያን አንድ አመት ከመንፈቅ ላስቆጠረው የዊሊያም ሩቶ መንግስት ያላቸው ትዕግስት እየተሟጠጠ ነው ኬንያውያን ትግስታቸው እየተሟጠጠ ስለሆነ እነዚህ ችግሮች በፍጥነት መፍትሄ መገኘት አለበት ተወደደ ተጠላም ተቃውሞ ይነሳል ይህ በየፖለቲካው ስብሰባዎች ላይም እየታየ ነው ሰዎች አሁን በድፍረት ፕሬዚዳንቱ ላይ ጮባቸዋል ይሄ ምንድን የሚያሳየው ሰው እየተንገፈገፈ መሆኑን ነው የሚያሳየው መጀመሪያ ለዋና ዋናዎቹ ችግሮች መፍትሄ መፈለግ መጀመር አለብን መጀመሪያ የኑሮ ውድነቱ እናሻሽል የኬንያ መንግስት በበኩሉ የምግብ ዋጋ እንዲቀንስ ለማድረግ ችለናል ብዙ ገንዘብ ለዕዳ ክፍያ እያዋል ቢሆንም ምጣኔ ሀብቱ እየተሻሻለ ነው ይላል ፕሬዚደንት ሩቶ የገንዘባችን አቅም እንዲጠነክር የምግብ ዋጋውም እንዲቀንስ ከውጭ በምናስገባው የምግብ ነክ ሸቀጥ ላይ መተማመናችን መቅረት ይኖርበታል ብለዋል ቢሊዮን ሊንግስ ኢምፖርት ፉድ ኬንያ በየአመቱ ከውጭ ለምንገዛው ምግብ የምናወጣው 500 ቢሊዮን የኬንያ ሽሊንግ በአንድ ጊዜ ሊቀንስ የሚችለው ምግቡን እዚሁ ካመረት ነው ብቻ ነው ያንን ለማድረግ በቁርጠኝነት እርምጃ በመውሰድ ላይ ነን እንደ መንግሥት ከውጭ መግዛታችንን በቀጣዮቹ አምስት ዓመታት ውስጥ በ50 ከመቶ ለመቀነስ ተነስተናል የናይሮቢ ዩኒቨርሲቲው የምጣኔ ሀብት መምህር ሳሙኤል ያንዴሞ በበኩላቸው የኬንያ ሺልንግ የዶላርና የሌላም ገንዘብ ምንዛሬ ዋጋ ማሽቆልቆሉ የምግብ ዋጋውና ኢኮኖሚው ላይ አንደምታ እንደሚኖረው ያመለክታሉ የሀገሪቱ አጠቃላይ ምጣኔ ሀብት ይዞታ የሚጠቁሙት ዋን ዋና ዘርፎች ሁሉንም የአደጋ ምልክት አሳይተዋል የሽሊንግ ዋጋ በቅርቡ ይረጋጋል ብለን ራሳችን አናታል በብልጣብልጥነት በዩሮቦንድ በኩል የሚደረገው አያረጋጋውም እሱ ለአጭር ጊዜ ካልሆነ የትም የሚያደርስ አይመስለኝም የሽሊንግ ዋጋ ካልተረጋጋ የወለድ መጠኑን በጣም ከፍ እንዳለ የሚቀጥል ከሆነ ነጋዴው የሚያስፈልገውን ብድር ለማግኘት አይችልም በዚያም ላይ ከኬንያ ውስጥ ገቢ ባለስልጣን መረጃ እንደሚጠቁመውም ግብር በታለመው መሰረት ተሰብስቦ እየገባ አይደለም የአፍሪካ ምጣኔ ሀብት በሶስት ነጥብ ሁለት ከመቶ እንደሚያድግ ይጠበቃል የአፍሪካ ሀገሮች ከጊዜ ወደ ጊዜ አስተማማኝነት እየራቀው የሄደውን የዓለም ሁኔታ ና እየተባባሰ ያለውን ጂኦ ፖለቲካዊ ለመቋቋም የሚያስችሏቸውን አቅሞች እንዲገነቡ የአፍሪካ ልማት ባንክ አሳስበዋል